ሌላኛው ከኢንፎርማል ፋላሲ ውስጥ ፋላሲ ኦፍ ሪቬላንስ አይነት አፒል ቱ ፖፕለም ነው። አፒል ቱ ዘ ፒፕል ወይም አርጊመንት ማር ፖፕለም የሚለው ነው። እና ይሄ አይነት ፋላሲ ምን አይነት ፋላሲ ነው? ኒርሊ ኤቭሪዋን ዋንትስ ቱ ቢ ላቭድ ኢስቲምድ አድማየርድ ቫሊዩድ ሪኮግናይዝድ ኤንድ አክሴፕትድ ባይ አዘርስ። አሁን ሁሉም ሰው በሚባል ደረጃ መወደድን፣ በሌላ ሰው መፈለግን፣ ሌላ ሰው እንዲያደንቀው ይፈልጋል። በእያንዳንዱ ሰው ውስጥ ይሄ ባህሪ ያለ ነው እና ፊሊንግ ኦፍ ቢንግ ፓርት ኦፍ ኮሚኒቲ ኤንድ ቢሎንጊንግነስ አር ሰም ኦፍ ዘ ሞስት ኢምፖርታንት ሂውማን ኒድስ። እና ይሄ የመፈለግ ስሜት በማህበረሰቡ ወይም እዛ ባለው በአካባቢው በሰው ዘንድ የመወደድ የመፈለግ ስሜት ይሄ በእያንዳንዱ ሰው ውስጥ ያለ ፍላጎት ነው። እንግዲህ ይሄ ፕሮብለም አርጊመንት ማድ ፕሮብለም የሚባለው ወይም ይሄ ፋላሲ አር ፕሮብለም ፋላሲ የሚባለው ይሄንን ፍላጎት የሰውን ልጅ ፍላጎት በመቀስቀስ ወይም ይሄ የሰውን ልጅ ፍላጎት ያንን ፍላጎት በመንካት ያን ኮንክሉዥኑን የዛን አርጊመንት ኮንክሉዥኑን አክሴፕት እንዲያደርግ ያ ሰው አክሴፕት እንዲያደርግ የሚያደርግ ወይንም የሚያስገድድ አይነት የፋላሲ አይነት ነው ይሄኛው። የሆነ ኮንክሉዥን የሆነ ሀሳብ ይኖረናል። ያንን ሀሳብ ያ ሰውዬ እንዲቀበል ግን ሌላ ምክንያት ወይንም ሌላ ትክክለኛ የሆነ ኤቪደንስ ወይንም ሪዘን ሳይሆን የሚያስቀምጠው ያንን ሰው በማሞገስ በማድነቅ ተፈላጊ እንደሆነ በማስረዳት ነው ይሄ ኮንክሉዥኑን እንዲቀበል የሚያደርገው ማለት ነው። ለምሳሌ ይህንን አርጊመንት ስታዩት አይ ሉክ አውት አት ዩ ኦል ኤንድ አይ ቴል ዩ አይ አም ፕራውድ ቱ ቢ ሂር ፕራውድ ቱ ቢሎንግ ቱ ኤ ፓርቲ ዛት ስታንድስ ፎር ዋት ኢዝ ጉድ ፎር ዘ ካንትሪ ፕራውድ ቱ ካስት ማይ ሎት ዊዝ ዘ ካይንድ ኦፍ ፒፕል ሁ ሜክ ዚስ ኔሽን ግሬት ፕራውድ ቱ ስታንድ ዊዝ ሜን ኤንድ ውመን ሁ ካን ጌት አውር ኔሽን ባክ ኦን ኢትስ ፊት። አያጨዋ ምንድን ነው እያለ ያለው እዚህ ከእናንተ ጋር በመሆን ያው ለሆኑ ሰዎች ነው እያወራ ያለው። ከእናንተ ጋር በመሆኔ በጣም እኮራለሁ። ጠንካራ ሰራተኞች እንደሆናችሁ ይቺ ነገር ታላቅ ለማድረግ የዚች ነገር ህዝብ ታላቅ ለማድረግ የምትሰሩትን ስራ አደንቃለሁ እያለ ነው እያወራ ያለው። እና ያው የሆነ ሰው የሆነ ብዙ ጊዜ ንግግር አድንቆ ሲጀምራችሁ የሆነ የሚጠይቀው ወይም የሆነ የሚፈልገው ነገር አለ ማለት ነው። እንደዛም ነው ይሄ ያው ሁሌ ባይሆንም አንዳንድ ጊዜ እና እዚህም አድንቆ እየጀመረ ነው የሆኑ የተሰበሰቡትን ሰዎች። እና ምን ለማለት ፈልጎ ነው? ኮንክሉዥኑ ምንድን ነው? የስ ዜራር ዞስ ሁ ክሪቲዛይዝ አስ ሁ ሌብል አውር ቪው ኦፍ ትሬድ አግሪመንት አስ ፕሮቴክሽኒስት። ምን ብለው የሚያስቡ ሰዎች አሉ? እኛን የሚወቅሱ ሰዎች አሉን። ያው የሆነ ድርጅት ምናምን ሊሆን ይችላል። የሚወቅሱ ሰዎች አሉ፣ የንግድ ስራችንን እንደ ተቆጣጣሪ ፕሮቴክሽኒስት ናቸው ብለው የእኛን ቪው የእኛን አስተሳሰብ የሚወቅሱ ሰዎች አሉ። በት ዌን አይ ሉክ አት ዩ ሃርድ ወርኪንግ ፒፕል አይ ናው ዊ አር ራይት ኤንድ ዘ ክሪቲክስ አር ሮንግ። ነገር ግን እናንተ ጠንካራ ሰዎችን ጠንካራ ሰራተኞችን በማይበት ጊዜ እኛ ትክክልን፣ እነዚያ የሚወቅስን ሰዎች ደግሞ ስህተት ናቸው። አሁን ይህን ሁሉ ያወራው ይህን ሁሉ የማድነቅ አድማይር የማድረግ ነገር ያወራው እችን ኮንክሉዥን ለማስቀመጥ ነው። ሌሎች ሰዎች ክሪቲክስ የሚያቀርቡ ሰዎች ወይንም የሚወቅሱን ሰዎች ትክክል አይደሉ፣ እኛንን ትክክል የሚለውን ለማቅረብ ነው። ነገር ግን ትክክል መሆኑ ያ ነው ኮንክሉዥኑ ማለት ነው። ያን ትክክል እኛ ትክክል እንዴት ሆንን ስትሉት ምላሽ የለውም። ምላሹ ግን ምንድን ነው? ማድነቅ። ይሄ ነው እንግዲህ አፒል ቱ ዘ ፒፕል ወይንም አርጊመንተም አድ ፖፕለም የሚባሉ የሆነ በማድነቅ ያንን ከፍ ከፍ በማድረግ ያንን የሰውን ፍላጎት ያው ሰው ውስጥ ቅድም እንዳለው የመወደድ የመፈለግ የመደነቅ ፍላጎት አለ። ያንን ነው የነካው እዛ ጋ ያሉትን ሰዎች። ያንን ፍላጎት ብቻ ነው እንጂ የነካው ለምን ትክክል እንደሆነ ከወቀሰው እንዴት ያወቀሰው እዛ ድርጅት ላይ ወይንም እዛ ማህበረሰብ ላይ የሚደርስ ወቀሳ እንዴት ስህተት እንደሆነ ምክንያት ሊያቀርብ አልፈለገም ወይንም አልቻለም። ነገር ግን ሰውን በማድነቅ እዛ ጋ ያሉትን የድርጅቱን አባላት ወይንም የካምፓኒውን አባላት በማድነቅ ጠንካራ ሰራተኛ ስለሆናችሁ ምናምን በቃ እኛ ልክልን። ስለዚህ ይህ ፋላሲ ነው ማለት ነው። ይህ አግባብነት የሌለው አርጊመንት እንደሆነ እንረዳለን። ያው ለዚህ ጋር ሊገልጽ የፈለገው የትሬድ ሰዎቹ ምን ብለው ነው የሚወቅሱት? የትሬድ ቪዎቹ ፕሮቴክሽኒስት ነው ብለው ነው የሚወቅሱት። እኛ አይደለንም ለማለት ነው ይሄን ሁሉ ያወራው እና እንደዚህ አድማየር
ምናምን ሊያደርገው ያንን የተሰበሰበውን ህዝብ እንደዛ አድርጎ ያወራው ዊ አር ኖት ፕሮቴክሽኒስት የሚለውን ለማሳየት ያህል ነው። እና አስ ዩ ካን ሲ ዘ አርጊውየር ዩዝስ ዘ ፊሊንግስ ኦፍ ኢንዲቪጁዋልስ ቱ ቢ ፓርት ኦፍ ዘ ግሩፕ ቱ አክሴፕት ሂዝ ኮንክሉዥን። ከላይ ባየነው ኤግዛምፕል እንዳየ ነው ሰውየው የሰዎችን ፊሊንግ የሰዎችን ስሜት በመቀስቀስ ብቻ ነው ኮንክሉዥኑን ድምዳሜውን እንዲቀበሉት እያደረገ ያለው። And anyone who wants to be the part of the group, who does not want to be deviated from the mob mentality, accepts the conclusion. ከግሩፑ መነጠል የማይፈልግ ሰው አሁን እዛ ጋ ሰዎች አሉ። ከዛ ግሩፕ መነጠል የማይፈልግ ሰው ያንን ሀሳብ መቀበል አለበት ወይንም ይቀበላል። እና mob mentality የምንለው ይሄ መንጋ አስተሳሰብ። ከመንጋ አስተሳሰብ ማውጣት የማይፈልግ ሰው ኮንክሉዥኑን ትክክል ነው እኛ ፕሮቴክሽኒስት አይደለንም ብሎ ይቀበላል ማለት ነው። ከግሩፕ ያው ምንድነው እዚህ ጋር ግሩፕ አለ የመንጋ አስተሳሰብ አለ ከዛ መውጣት የማይፈልግ ሰው። However, one does not have to be addressing a large group to commit the ad populum fallacy. Ad populum fallacy እንዲፈጠር አሁን እንዳልነው ብዙ ማህበረሰብ ባለበት ወይንም ብዙ የተሰበሰበ ህዝብ ባለበት ብቻ እንትን ማለት ሳይሆን any attempt to convince by appealing to the need for acceptance or approval from others count. አን አድ ፕሮብለም ፋላሲ እንደዚህ ይሄ እንደ አድ ፕሮብለም ፋላሲ ይቆጠራል። ያ ማለት እንትናም እኮ እንደዚህ ያድርገዋል እነዛም እኮ እንዲህ ያድርገዋል አንተ ለምንድነው ማታረገው አይነት ነገር ማለት ነው። ያ ማለት ሌላው ስላደረገ ይሄ ምንድነው አድ ፕሮብለም ፋላሲ ይባላል። የመንጋ አስተሳሰብ አይነት ሞሜንታሊቲ እንዲኖር የሚያደርግ ነው። ያው አሁን እንዳልነው ግሩፕን ሰብስቦ እንደዚህ እዛ ግሩፕ ላይ ማውራትና ከግሩፕ እንዳይመነጠል ሰው ከግሩፑ እንዳይነጥል ማድረግ ይሄ ማድ ፕሮብለም ፋላሲ ሲሆን እንደዛ ብቻ ሳይሆን ሌላ ምን አለ እንትናም እንዲያርጓል ብሎ የሆነ ሰውን ለማሳመን መሞከር። ለምሳሌ እዚ ኤግዛምፕል ላይ በመናይበት ጊዜ ሚስተር ሪሊ አር ዩ ሴይንግ ዛት ፕሬዝዳንት ቡሽ ሜድ ኤ ሞራል ኤረር ዌን ሂ ዲሳይድድ ቱ ጎ ቱ ዋር ዊዝ ኢራቅ አይ ካንት ቢሊቭ ማይ ኢርስ ዛት ኢዝ ኖት ሃው አሜሪካን ፊል ኖ ትሩ አሜሪካንስ ኤኒዌይ ዩ አር አን አሜሪካን አረንት ዩ ሚስ ሪሊ ይላል። አሁን እዚህ ጋር ምንድነው ሚስ ሪሊ የምትባል ሰው አለች ፕሬዝዳንት ቡሽ ኢራቅ ላይ ያደረሰው ወይንም ኢራቅ ላይ ከፈተው ያደረገው ጦርነት ችግር አለበት ያለች ወይ ይልና እኔ አላምንም ይሄን ማንንም አሜሪካዊ አይቀበለው አያቻው ምንድነው ማንንም አሜሪካዊ አይቀበለውም ብሎ ሌሎች አልተቀበሉትም አንቺ እንዴት እንደዚህ ያለሽ አይነት ነገር ነው። ስለዚህ ሌላው አሜሪካኖች ይሄ ትክክለኛ አሜሪካዊ እንደዚህ አያደርግም ይሄንን ስህተት ነው ብሎ አይደግፍም ወይንም ስህተት ነው ብሎ አይቃወምም ፕሬዝዳንት ቡሽ ኢራቅ ላይ ያደረጉት ጦርነት ትክክል አይደለም ብሎ ማንንም አሜሪካዊ አይቀበልም ብሎ ሁሉም አሜሪካዊ ያንን እንደሚደግፍ አይነት አድርጎ ሊያሳምን እየሞከረ ነው ማለት ነው። ያ ማለት ኮንክሉዥኑ ምንድነው ፕሬዝዳንት ቡሽ ያደረጉት ነገር ኢራር አይደለም ብሎ ለማሳመን ነው ያንሰው። ያን ሰው ለማሳመን ግን የተጠቀመው ምንድነው ሌላው ነው የተጠቀመው ሌላ ሰው እንደዚህ ያረግምና አንተም እንደዚህ ማረግ የለብም ይሄ የመንጋ አስተሳሰብ ወይንም ወደ ሞም ሜንታሊቲ የሚመራ ነው ይሄ አድ ፕሮብለም ፋላሲ በመባል ይጠራል። ስለዚህ እዚህ እንደምናየው ዘ ሜር ፋክት ዛት ሚስ ሪሊ ኢዝ አን አሜሪካን ፕሮቫይደር ሴር ዊዝ ኖ ሎጂካል ሰፖርት ፎር ዘ ኮንክሉዥን ዛት America's war with Iraq was just or moral. አሁን ምንድነው? No logical. ይሄ logical ድጋፍ የለውም. Just እንደዚህ ሰው ሌላ እንትን ስላደረገ እንደዚህ ነው እንጂ የሆነ ፕሪሚሱ ላይ conclusionን እንዲደግፍ የሚያደርግ ወይንም conclusionን እንዲቀበል የሚያደርግ አሳማኝ evidence የለውም. Logical support የለውም. ግን የተጠቀመው ምንድነው? አንቺ አሜሪካ ስለሆንሽ ሌላ አሜሪካውያንም እንዲህ ስለሚያደርጉ አንቺም እንዲያደርጊ አይነት ነገር ነው። እና but like most Americans Miss Riley may wish to avoid being regarded as unpatriotic and so appeal to the people may influence her thinking. አሁን ያው ይሄን ነገር ስሰማ Miss Riley እንደ ሌሎች አሜሪካኖች አሁን ሀገር ወዳድ አይደለሽም አይነት ነገር ወይንም ሀገር ወዳድ እንዳልሆነች አይነት ነገር ሊሰማት ይችላል። እና ወደዚህ ፋላሲ ትገባለች ማለት ነው appeal to the people ወይንም አድ ፕሮብለም ፋላሲ ወደሚለው ፋላሲ ውስጥ ትገባለች። ቱ አፕሮችስ አር ኢንቮልቭድ ኢን
appeal to the people ወይንም appeal to people fallacy በዚህ በአድ ፖፕለም ፋላሲ ሁለት ዘዴዎችን ነው የምንከተለው ወይንም የሚከተሉት direct and indirect ይባላል ወደዚህ ፋላሲ እንዲገባ የሚያደርግ ማለት ነው ሰዎችን the direct approach የመጀመሪያው direct approach ነው the direct approach occurs when an arguer addressing a large group of people excites the emotions and enthusiasm of the crowd to win acceptance for his or her conclusion በዚህ በdirect approach በመንለው ምንድነው ሰውየው ያ አርጊውሩ ወይንም የዛን አርጊመንት አምጪው የዛ ሐሳብ አምጪው ሰውዬ large group of people አለ ወይንም ሰፊ ህዝብ አለ ሰፊ ሰው አለ ለዛ ሰው የሚናገረው ስሜቱን እየነካ ያንን ስሜቱን excite ያደርገ የዛን ሰው ስሜት እየቀሰቀሰ ነው የዛን የክራውዱን ወይንም የዛን ማህበረሰብ acceptance ሊያገኝ የሚሞክረው ወይንም የዛን ማህበረሰብ ድጋፍ conclusionን እንዲደግፉ የዛን ሰውዬ ሐሳብ እንዲደግፉ ሊያደርግ የሚሞክረው የማህበረሰቡን ስሜት በመቀስቀስ ነው እና the objective is to arouse a kind of mob mentality የዚህ ነገር አላማው ምንድነው የመንጋ አስተሳሰብ ማንሳት ነው ወይንም ሰዎች በመንጋ እንዲያስቡ ማድረግ ነው የዛን ሰው ወይንም የዛን ማህበረሰብ እንደዚህ ስሜቱን የሚነካ ንግግር በማድረግ አንድ ላይ በመንጋ እንዲያስቡ በመክንያት ሳይሆን አንዱ በቃ ደስ ስላለው እንደዚህ እንዲደግፉ አይነት ነውና this is the strategy used by nearly every propagandist and demagogue እና ይሄን ነው የሚጠቀሙት የፕሮፓጋንዳ የሚነዙ ሰዎች ያሰጡ ወሬ የሚያሰራጩ ሰዎች ይሄንን ነው ይሄን ዘዴ ነው የሚጠቀሙት በውሸት ሰዎችን ማሳመን ወይንም ሰዎችን ስሜታቸውን በሚቀሰቅስ ነገር ብቻ በማሳመን ምክንያታዊ እንዳይሆኑ በማድረግ እንግዲህ ብዙ ፕሮፓጋንዲስቶች የሚጠቀሙት ይሄንን ነው እና because the individual in the audience want to share in the camaraderie the euphoria and the excitement they find themselves accepting any number of conclusions with ever increasing fervor አሁን ምንድነው እዛ ውስጥ ያሉት አሁን አንድ ላይ ያሉ ሰዎች አሉ እዛ ውስጥ ያሉ ሰዎች ሌላው ሰው የተቀበለውን ነገር ከሌላው ሰው መውጣት ስለማይፈልጉ ሌላ ሰው እንትናም እኮ ደግፈዋል እንትናም እኮ ይሄን ሐሳብ ተቀብሏል በሚለው ከግሩፑ መውጣት ስለማይፈልጉ ከግሩፑ መነጠል ስለማይፈልጉ እንደገና ብዙ ሰው ስለደረገ ደስ ስለሚላቸው ያንን ነገር ያንን ኮንክሉዥን ያንድ ምዳቢ ለመቀበል ይገደዳሉ ማለት ነው እና ይሄ ዳይሬክት አፕሮች የምንለው ሰፋ ያለ ማህበረሰብ አለ በዛ ማህበረሰብ ላይ ስሜት ቀስቃሽ የሆኑ ንግግሮችን ያንስ ማህበረሰብ የሚነካ አይነት ንግግር በመናገር ለኮንክሉዥኑ አክሴፕታንስ እንዲያገኝ የሚደረግበት መንገድ ነው የዳይሬክት አፕሮች የምንለው በአፒል ቱ ፒፕል ፋላሲ ውስጥ ሌላው ኢንዳይሬክት አፕሮች ምንድነው ዘ አርጊውር ኤምስ ሂዝ ኦር ሄር አፒል ኖት አት ዘ ክራውድ አስ ኤ ሆል በት ዋን ኦር ሞር ኢንዲቪጁዋል ሴፓሬትሊ ፎከሲንግ ኦን ሳም አስፔክት ኦፍ ዘ ሪሌሽንሺፕ ቱ ዘ ክራውድ አሁን ምንድነው ዳይሬክት ላይ ለክራውድ ነው ወይንም ጠቅለል ላለ ህዝብ ነው ለተሰበሰበ ህዝብ ነው ወይንም ለብዙ ህዝብ ነው ያን ነገር ያፋላሲ እንትን የሚለው ወይንም አርጊውሩ ያን ሐሳብ የሚያስቀምጠው በዳይሬክት ግዜ በኢንዳይሬክት ግዜ ግን ለክራውድ ሳይሆን እንደዚህ ለብዙ ህዝብ ሳይሆን ለአንድ ሰው ኢንዲቪጁዋል ሊሆን ይችላል ከአንድ በላይ ለሆኑ ኢንዲቪጁዋል ለግለሰቦች ነው የሚነግረው ያን አርጊመንት ወይንም ያን ሐሳብ የሚያቀርበው ነገር ግን ሪሌሽንሺፑ ምንድነው አሁንም ከክራውድ ጋር ነው ቀደም እንዳልኩት ማለት ነው እንተና እንዲያድርጓል አንተስ አይነት ነገር እንደዚህ እኮ ይሄን ያልሱ እኮ እንዲያድርጓል ስለዚህ ከመንጋይ ተያዘ ነውንም ከክራውድ ጋር ብዙ ሰው እንዲ ስላደረገ ብዙ ሰው እንደዚህ ስለሆነ አይነት ነገር ነው እና ዘ ኢንዳይሬክት አፕሮችስ very common in most advertising industries በብዙ በማስታወቂያ ኢንዱስትሪዎች ይሄ በጣም የተለመደ ነው ይሄ ኢንዳይሬክት አፕሮች የሚባለው አድ ፖፕለም ፋላሲ ወይንም አፒል ቱ ፒፕል ፋላሲ እና ሶስት አይነት አሉ there are three recognizable forms in indirect approach ሶስት መንገዶች አሉ ወይንም ፎርሞች አሉ አንደኛው ባንድዋገን ቫኒቲ ኤንድ ስኖበሪ የሚባሉ አይነቶች አሉ ምንድናቸው አንድ በአንድ ስናይ የመጀመሪያው ባንድዋገን ፋላሲ የምንለው is a kind of fallacy that commonly appeals to the desire of
individuals to be considered as part of the group or community in which they are living. ይሄ የሚነካው የሰዎችን ፍላጎት የሚነካ የትኛውን ነው? የሰው ፍላጎት ከማህበረሰብ ጋር አንድ ላይ አብሮ የመኖር ከኮሚኒቲው ጋር አንድ ላይ አብሮ የመኖር ፍላጎት አለ። ያንንም ፍላጎት ነው የሚነካው ማለት ነው ይሄ በአንድ ወገን ፋላሲ የሚባለው። ለምሳሌ በኤግዛምፕልስ እናየው The majority of people in Ethiopia accept the opinion that child circumcision is the right thing to do. Thus you also should accept that child circumcision is the right thing to do. ምንድነው ያለ ያለው? አብዛኛው የኢትዮጵያ ማህበረሰብ የልጅ ግርዛት ወይንም በልጅነት ሲገረዝ አንድ ሰው በልጅነት ሲገረዝ አሪፍ እንደሆነ የተቀበለው ነው። ስለዚህ አንተም መቀበል አለብ አያጫው አብዛኛው ሰው ስለደገፈ ኮሚኒቲው ማህበረሰቡ ያንን ሐሳብ ስለደገፈ አንተም መደገፍ አለብ ብሎ ነው ለዛ ሰውዬ ሐሳብ ያቀርበለት ያለው እና ያ ሰው ደግሞ ሁሉም ያደረገው ነው ምን አለ ቫልዩ ኖርም ልምዶች አሉ ማህበረሰቡ ውስጥ ግሩፕ ውስጥ ያለው የተለያዩ እሴቶች አሉ እነዛን እሴቶች ያው ማህበረሰቡ እስካደረገ ድረስ እኔ ማድረግ አለብኝ አይነት ብሎ ያም ኮንክሉዥን እንዲቀበል ማድረግ ማለት ነው። እና ምንድነው ይሄ ማህበረሰብ ውስጥ አብሮ የመኖርን ፍላጎት ነው የሰውየውን እየነካ ያለው ኮሚኒቲ ውስጥ አብሮ የመቆየት እና ይሄን ሁሉም ሰው ስለደረጋ አንተ ማድረግ አለብህ ሲባል ይሄ ምንድነው ባንድ ዋገን ፋላሲ በመባል ይታወቃል። ሌላኛው አፒል ቱ ቫኒቲ የሚለው የኢንዳይሬክት አፕሮች አይነት ከ appeal to people ውስጥ ያለው indirect approach ውስጥ ያለው ነው ማለት ነው። appeal to vanity ምንድነው? often associates the product with someone who is admired, pursued or imitated. the idea being that you too will be admired, pursued if you use it. ምንድነው ይሄ? የሆነ ምርት ከምን ጋር ነው የሚያገናኙት? ከሚደነቅ ሰው ጋር ማለት ነው። የሚደነቅ ሰው ያንን ምርት ከተጠቀመው የሆነ ምርት የሚደነቅ ሰው በጣም ተፈላጊ ሰው በጣም በቃ ታዋቂ ሰው ያንን ምርት ከተጠቀመው አንተም ያን ምርት ከተጠቀምክ እንደሱ ትደነቃለህ አይነት ነገር ነው። ይሄ ብዙ ጊዜ በማስታወቂያዎች ነው። ለምሳሌ እግር ኳስ ተጫዋቾች ምናምን በቃ ታዋቂ ሰዎች ላይ አሁን እንደ አዲዳስ እንደ ናይክ ጫማቸውን ልብሶችን ምናምን ሲያስተዋውቁ እናያለን። ምንድነው ለምሳሌ አሁን ሮላንዶ ባለም ታዋቂ ተጫዋች ወይንም ሜሲ የሆነ ጫማ ቢያደርግ የሆነ አዲዳስ ጫማ ቢያደርግ ሌላውም ሰው ኦኬ እንትናም እንደዚህ ያደርጓልና እኔም ማድረግ አለብኝ እንትና ያደረገው እኮ ነው በሚለው ብቻ ማለት ነው። እና ይሄ አድማየርድ የሆነ ሰው ፕሮዳክቱን ከምን ጋር ነው የሚያገናኙት? አድማየርድ ከሆነ ሰው ጋር በቃ ከሚደነቅ ሰው ጋር ያገናኙታል ፕሮዳክቱን። ከዛ በኋላ ኦኬ እሱም እንዲከተደንቀ አንተም ትደነቃለህ you too will be admired and pursued if you use it አንተም ያን ምርት ከተጠቀምከው እንደሱ ትደነቃለህ አይነት ነገር ነው። ለምሳሌ for example BBC may show the famous footballer Frank Lampard wearing Adidas shoe ለምሳሌ BBC ላይ ታዋቂ ተጫዋች Frank Lampard Adidas ጫማ አድርጎ ልታዩ ትችላላችሁ። እና wear this new fashion shoe a shoe which is worn only by few respected celebrities adidas shoe ብሎ ያስተዋውቅ ይችላል። ይሄን ጫማ ያደርጉ ታዋቂ ሰዎች ብቻ የሚያደርጉት ጫማ ነው ስለዚህ እርሱ የሚያደርጉት አይነት። እና ምንድነው እዚ the message is that if you wear the shoe then you too will be admired and respected. ምንድነው ሐሳቡ? ይሄን ጫማ ካረክ አንተ ትደነቃለህ ትከበራለህ አይነት ነው። እንደ ላምፓርድ ይሄ ምንድነው appeal to vanity ነገሮችን ከታዋቂ ከተደነቁ ሰዎች ጋር በማገናኘት ምርቶችን ከዛ በኋላ ሌላውም ሰው ያንን ነገር እንዲቀበል ያንን ሐሳብ ያንን ኮንክሉዥን እንዲቀበል የሚያደርግ አይነት ፋላሲ ነው appeal to vanity። ሌላው appeal to snobbery ፋላሲን በመናይበት ጊዜ ምንድነው snobbery ማለት ራሱ snob የሚለው ቃል ምንድነው? person who admires people in higher classes too much and has no respect for people in the lower class. ምንድነው ይሄ ሰው እንደዚህ አይነት ሰው ምንድነው ስኖብ ማለት? ከሃየር ክላስ ወይንም በገንዘብም ሊሆን ይችላል በታዋቂነት ከፍተኛ ደረጃ ያለው ሰው
ዝቅተኛ ኑሮ ከሚኖረው ሰው የተሻለ እንደሆነ ነው የሚያስበው። እንደዚህ አይነት ሰው ማለት ነው ስኖብ ማለት ወይንም a person who thinks individuals from higher social classes are much better than other people. ምን ብሎ ያስባል? ከፍተኛ ህይወት የሚኖሩ ሰዎች ወይንም ከፍተኛ የላይፍ ስታንዳርድ ያላቸው ሰዎች higher class የሆኑ ሰዎች ከታችኛው ህዝብ higher class ላይ ያለ አንድ individual ከታችኛው ማህበረሰብ ይልቅ በጣም የተሻለ better እንደሆነ ነው የሚያስበው። እንደዚህ አይነት ሰው because they like things many people do not like. ምክንያቱም እንደዚህ አይነት ሰዎች ብዙ ሰዎች የማይወዱትን ነገሮች ነው የሚወዱት። ብዙ ሰው የማይደግፈውን ነገር ይደግፋሉ። እንደዚህ አይነት ሰዎች ናቸው እና appeal to snobbery fallacy is based on this desire to be regarded as superior to others. እና እንደዚህ አይነት appeal to snobbery fallacy የሚመጣው ምንድን ነው? እንደዚህ ከሌላው ማህበረሰብ superior እንደሆኑ በማሰብ ወይንም ከሌላው ማህበረሰብ የላቁ የመላቅ አይነት ፍላጎት በሚያድርበት ጊዜ ነው ለዚህ ፋላሲ የሚጋለጡት። እና ዚስ ፋላሲ አፒል ኢንዲቪጁዋልስ ኢን ዜር ዲዛየር ቱ ቢ ሪጋርድድ አስ ዲፍረንት ኢን ፒተር። እና ይህም ፍላጎት በመንካት እንደዚህ አይነት ሰዎች አሉ እና ያንን ፍላጎት በመንካት የዛን ሰው ታዋቂ የመሆን ወይንም ሱፒሪየር የመሆን ከሁሉም የበላይ የመሆንን ፍላጎት በመንካት ያ ሰው የተለየ እንደሆነ ከሌላው የተሻለ እንደሆነ በመንገር የሆነን ነገር የሆነን ሐሳብ እንዲቀበል የሚያደርግ አርጊመንት ነው እንግዲህ ይሄ ፋላሲው ማለት ነው። እና ለምሳሌ the newly produced Gavata Gooder wine is not for everyone to drink but you are different from other people aren't you therefore the newly produced Gavata Gooder wine is for you. ምንድን ነው የሚለው? አዲሱ የተመረተው Gavata Gooder wine ለሁሉም ሰው አይደለም ሁሉም ሰው አይጠጣው ነገር ግን ለተለዩ ሰዎች እንዳንተ ላሉ ወይንም እንዳንቺ ላሉ ለተለዩ ሰዎች የተዘጋጀ ነው። የተለየ ሰው አይደለሽም እንዴ ይላል። ከዛ ስለዚህ አዲሱ የተመረተው ገበታ ጉደር ለእንዳንተ አይነቶቹ ነው በማለት የተለየ እንደሆነ አይነት ዲፍረንት እንደሆነ አይነት እንደሆነ ይነግረዋል ማለት ነው። እና ያ ነገር ደግሞ ምን ይቀሰቅሳል? ያ የሰውየውን ፍላጎት ሱፒሪየር የመሆን ከሌላ ዲፍረንት እንደሆነ ከሌላ የተሻለ እንደሆነ እንዲሰማው ያደርገዋል። ያንን ስሜት በመቀስቀስ ወደ ኮንክሉዥኑ ገበታ ጉደር ወይን እንዲሸጥ ያደርጋል ማለት ነው። ሐሳቡ የገበታ ጉደር ወይን እንዲሸጥ ነው እና ትክክለኛ ምክንያት አቅርቦ ሳይሆን ስሜትን በመንካት ነው። ይሄ እንዲህ አይነት የፋላሲ አይነት እንግዲህ appeal to snobbery በመባል ይታወቃል። are all appeal to people arguments inherently fallacious? ታዲያ appeal to people fallacy-ዎችን እስከሆነ አይተናል እና የተለያዩ አይነት appeal to people እንዳለም direct እና indirect approach እንዳለም አይተናል። appeal to people ማለት የሰውን ስሜት የሰውን ፍላጎት የሆነውን ፍላጎት በመንካት በመቀስቀስ conclusion እንድምዳሚውን እንዲቀበል የማድረግ ፋላሲ እንደሆነ አይተናል። እና ኢንዳይሬክት ውስጥ ደግሞ ሶስት አይነቶችን ለማየት ይችላል። appeal to vanity, appeal to snobbery እና የመጀመሪያው ደግሞ bandwagon fallacy አይተናል። እና እነዚህ ሁሉም ሁልጊዜ ፋላሲ ናቸው ወይ? appeal to people arguments እነዚህ appeal to people የሆኑ arguments ፋላሽስ ናቸው ወይ የሚለውን በመጠይቅበት ጊዜ not all appeal to people arguments are inherently fallacious ሁሉም ላይሆኑ ይችላሉ። ሁሉም ፋላሲ ያለባቸው ሁሉም ችግር ያለባቸው ላይሆኑ ይችላሉ። there are arguments from people which are plausible and it is reasonable and safe to accept the conclusion as good. እና አንዳንድ አርጊመንቶች አሉ ትክክለኛ የሆኑ ትክክለኛ ምክንያት የሚያቀርቡ appeal to people ሆነው ግን ትክክለኛ ምክንያት የሚያቀርቡ ብንቀበላቸው ሴፍ ይሆኑ ኮንክሉዥናቸው ጥሩ የሆነ appeal to people ፋላሲዎች አሉ ማለት appeal to people አርጊመንቶች አሉ ፋላሲ ሳይሆን። እና ለምሳሌ እዚህ ጋር ስና it is generally accepted by those who live in and around polar region that penguins give birth to their children when the winter getting stronger. አሁን በፖላር አካባቢ የሚኖሩ ሰዎች ክረምቱ እየጠነከረ በሄደ ቁጥር ነው ፔንግዊኖች የሚወልዱት
ምክንያቱም እዛ አካባቢ ያለ ማህበረሰብ ያንን ብዙ ጊዜ አይቶ ተረድቶታል ማለት ነው። ክረምቱ እየጠነከረ ሲመጣ ነው ፔንግዊኖች እየተወለዱ ያሉት ወይም የሚወለዱት። እና የዛ አካባቢ ሰው እንደዛ ብሎ ነው የሚያስበው፣ ምክንያቱም ሁሌ ስላየ ክረምቱ ሲገባ ነው ሲጠነክር ነው ፔንግዊኖች እየወለዱ ያሉት። ስለዚህ ዘስ ሞስት ፕሮባብሊ ፔንግዊን ጊቭስ በርዝ ቱ ዜር ችልድረን ዌን ዘ ዊንተር ኢዝ ጌቲንግ ስትሮንገር። ስለዚህ ሞስት ፕሮባብሊ የሚሆነው ምንድን ነው? ፔንግዊኖች ልጅ የሚወሉት ክረምቱ እየጠነከረ በሄደ ቁጥር ነው፣ ወይንም ክረምቱ ሲጠነክር ነው። ኮንክሉዥኑ ምንድን ነው? ክረምቱ ሲጠነክር ነው ፔንግዊኖች ልጅ የሚወሉት። እና እንደ ምክንያት ያስቀመጠው እንደ ፕሪሚስ ያስቀመጠው ይህን ድምዳሜ እንድንቀበል ይህን ኮንክሉዥን እንድንቀበል እንደ ምክንያት ያስቀመጠውን ነገር ስናይ ሌሎች ሰዎች ስላመኑት ነው፣ ወይንም ሌሎች ሰዎች እንደዛ አክሴፕት ስላደረጉት ነው። አፒል ቱ ፒፕል ነው፣ ነገር ግን ትክክልም ነው። ምክንያቱም እዛ አካባቢ ያሉ ሰዎች አይተውታላ ነገሩን ደጋግሞ ሁል ጊዜ ሲያዩት ክረምቱ ሲጠነክር ነው ፔንግዊኖች ልጅ እየወለዱ ያሉ። ስለዚህ ሞስት ፕሮባብሊ የሚሆነው ክረምቱ ሲጠነክር ነው ማለት ነው ፔንግዊኖች የሚወልዱት ወደሚለው ድምዳሜ እንድንደርስ ያደርገናል። ስለዚህ ይሄን ድምዳሜ አክሴፕት ብናደርግ ሪዘኒብል ነው፣ ምክንያታዊ ነው እንጂ የሆነ ሌላ ሰው ስለተቀበለ ብቻ አይደለም። ነገር ግን ነገሩም እየሆነ ያለ ትክክለኛ ነገር ስለሆነ ነው። ስለዚህ አፒል ቱ ፒፕል ሆኖ አርጊመንት ሆኖ ፋላሽስ ያልሆነ ማለት ነው። ስለዚህ ሁሉም አፒል ቱ ፒፕል አርጊመንቶች ፋላሽስ ላይሆኑ ይችላሉ። ያ ማለት አንዳንዶቹ ትክክል ይሆናሉ፣ አንዳንዶቹ ደግሞ ስህተት የሚሆኑም አሉ። አሁን እዚህ አፒል ቱ ፒፕል ሆኖም እንደዚህ አይነት ኤግዛምፕል ደግሞ ስናይ ነገሩ አስፈላጊ ከሆነ ኮንክሉዥኑ ማለት ነው አስፈላጊ ዩዝፉል ሆኖ ሲታይ ወይም ጥሩ ነገር ሆኖ በሚታይበት ጊዜም አክሴፕት ማድረግ እንችላለን፣ ወይንም ፋላሽ የስ አይደለም እንላለን። ለምሳሌ ኤቭሪዋን ኢን ዘ ሶሳይቲ ሹድ አክሴፕት ዘ ፕሮፖዛል ዛት ኪሊንግ ኦፍ ሂውማን ቢንግ አት ሊስት ዊዝኢን ዋንስ ኦን ኮሚኒቲ ኢዝ ሮንግ እና ዘ ራይት ቱ ላይፍ ኢዝ አን ኢምፖርታንት ራይት ኢን ዊች ኦል አዘር ራይትስ አር ቤዝድ። አሁን ምንድን ነው በማህበረሰቡ ውስጥ ሁሉም ሰው ሰውን መግደል ትክክል እንዳልሆነ ማመን አለበት መቀበል አለበት አይነት ነገር ነው የሚለው። ምክንያቱም ዘ ራይት ቱ ላይፍ ምንድን ነው ኢምፖርታንት ራይት ኢምፖርታንት እንደሆነ ወይንም በጣም ጠቃሚ እንደሆነ ሌሎች ራይቶችም ሌሎች መብቶችም በዚህ ላይ መሰረት ያደረጉ እንደሆነ ነው የሚነግረን። እና ዘ ራይት ቱ ላይፍ ኢዝ ዋን ኦፍ ዘ ቤዚክ ራይትስ ኢን ኦል ሶሳይቲስ በሁሉም ማህበረሰብ መሰረታዊ የሆነ መብት እንደሆነ ኤንድ ኦልሞስት ኦል ሶሳይቲስ አክሴፕት አስ አን ኢምፖርታንት ኤሌመንት ኦፍ ሞራል ኤንድ ሌጋል ነው። እና ሁሉም ማህበረሰብ በሚባል ደረጃ በጣም ኢምፖርታንት እንደሆነ አድርጎ አክሴፕት እንዳደረጉት እንደተቀበሉት ነው የሚነግርን። ምኖች ሌሎች ማለት ነው ሌሎች ሶሳይቲዎች ሌሎች ማህበረሰቦችም ተቀብለውታል። ሰስ ዘ ራይት ቱ ላይፍ ሹድ ቢ ኮንሲደርድ ኤን አስ አን ኤስታብሊሽድ ሞራል ፕሪንስፕል ዛት አስ ሰም ዌይት ኦፍ ፕራክቲካል ጀስቲፊኬሽን አስ የፖሊሲ። ስለዚህ የመኖር መብት መጠበቅ አለበት፣ እንደ ሞራል ፕሪንስፕል መያዝ አለበት፣ ክብደት ያለው ነገር እንደሆነም መታሰብ አለበት ነው። ምንድነው አሁን ሌሎች ማህበረሰቦችንም ጠቅሶ ሌሎችም እንዲህ ስለተቀበሉት ኢምፖርታንት እንደሆነ ለማስረዳት ነው የሞከረው። አሁን እዚህ ጋር ሌሎች ስለተቀበሉት ስለተቀበሉ ሳይሆን ምንድን ነው ነገሩ ዩዝፉል ነው። የመኖር መብት በህይወት የመቆየት መብት ወይንም የሆነ ሰው በህይወት የመኖር መብት በጣም ወሳኝና አስፈላጊ ነገር ስለሆነ ይሄን ፋላሲ አንለውም። ምክንያቱም ልክ ነው፣ ኮንክሉዥኑ ልክ ነው። ክብደት ያለው ነገር ነው፣ የመኖር መብት ነው፣ የህይወት መብት ስለሆነ እንደዚህ አይነት ነገር ጥቅም ያላቸው ነገሮች ዩዝፉል የሆኑ ነገሮች እንደዚህ አይነት ነገሮችን ፋላሲ አፒል ቱ ፒፕል የሆኑትን ፋላሽስ እንዳልሆኑ እንረዳለን። ስለዚህ ቱ ሰም አፕ ጠቅላላ ስናደርገው ዘ ዳይሬክት አፕሮች ዘ አራውዛል ኦፍ ሞብ ሜንታሊቲ ፕሮዲውስስ አን ኢሚዲየት ፊሊንግ ኦፍ ቢሎንጊንግ ፎር ኢች ፐርሰን ኢን ደ ክራውድ። ይህ ዳይሬክት አፕሮች ላይ ምንድን ነው ያየ ነው አርጊወሩ ወይንም ሀሳቡን የሚያመጣ ሰው ለክራውድ ወይንም ለሰፊ ህዝብ ነው። ለሰፊ ህዝብ በሚያቀርብበት ጊዜ ሌላው ስለተቀበለ ሌላው ይቀበላል። ከዛ በኋላ የመንጋ አስተሳሰብ ሞብ ሜንታሊቲ እንዲፈጠር ያደርጋል። ይሄ ዳይሬክት አፕሮቹ እና
ፕሮፓጋንዲስቶች እንደዚህ የውሸት ወሬ የሚነዙ ሰዎች ዴማጎጊስቶች እንደዚህ አይነት ነገር እንደሚከተሉ አይተናል እና ኢች ፐርሰን ፊልስ ዩናይትድ ዊዝ ዘ ክራውድ ዊች ኢቮክስ ኤሰንስ ኦፍ ስትሬንግዝ ኤንድ ሴኩሪቲ አሁን ሰዎች አንድ ላይ ሲሆኑ ጠንካራ ይሆናሉ ከማህበረሰቡ ሳይነጠሉ ሲቀሩ ስትሬንግዝ እና ሴኩሪቲያቸውን ለማስጠበቅ ነው ማለት ነው። ሌላው ሀሳቡን ከተቀበለ በቃ ሌላ ሁሉም ሰው ስለተቀበለ እኔም ልቀበል ብሎ የሚገቡት ከማህበረሰቡ ላለመነጠል አይነት ነገር ነው። ራሳቸውን ከማህበረሰቡ ላለመነጠል ለምንድን ነው? ለሴኩሪቲ ነው፣ ለስትሬንግዝ ነው፣ ለአክሴፕታንስ፣ ለራስ ደህንነት፣ ለጥንካሬ እና ተቀባይነት ለማግኘት እንደሚያደርግ ነው ያየነው ዳይሬክት አፕሮች እና ነገር ግን ሞሜንታሊቲ እንዲፈጠር ነው የሚያደርገው። አሳማኝ ስለሆነ ሳይሆን ምክንያቱ ሌላው ስለተቀበለ ብቻ ሲሆን ይሄ ፋላሲ ይሆናል። እና በኢንዳይሬክት አፕሮችም ተመሳሳይ ነገር ነው የምናገኘው። ነገር ግን ኮንቴክስቱ ይለያያል፣ ቴክኒኩ ይለያያል። ኢንዳይሬክት ላይ ያየነውን አፒል ቱ ቫኒቲ አሁን ፕሮዳክትን ከታዋቂ ሰው ከተደነቀ ሰው ከሚደነቅ ሰው ጋር ያገናኙና አንተም እንደዚህ ትደነቃለህ ግዛ አይነት ነገር ወይንም አፒል ቱ ስኖበሪ ላይ እንዳየነው ደግሞ የሆነን ሰው ታዋቂ የመሆን ወይንም ታላቅ የመሆን ከሌላው ሰው የተሻለ እንደሆነ የሚያስበውን ፍላጎት ያንን ፍላጎት በማነቃቃት እንደሆነ አይተናል። እና በአንድ ወገንም ላይ ያየነው እንደዛ አይነቶች ደግሞ ኢንዳይሬክት አፕሮች ማለት ዳይሬክት ኢንዳይሬክት አፕሮች ቢሆኑም ያው ተመሳሳይ ከክራውዱ ጋር ነው ማለት ነው። እንደናም እንደዛ ስላደረገ አይነት ከብዙ ሰው ስላደረገ አድርገ አይነት ነገር ነው ነገሩ።